ብዙ ጊዜ ለከተማ አገልግሎት የኤሌክትሪክ መኪኖች ተመራጭ ናቸው ሲባል ሰምታችሁ ሊሆን ይችላል። ነገር ግን የኤሌክትሪክ መኪኖች ዋጋቸው ውድ በመሆኑ ብዙ ሰው ቅሬታቸውን ሲያቀርቡ ይሰማል። በዛሬው ዝግጅታችንም አንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚችል ዋጋው ቀነስ ያለ የኤሌክትሪክ ተሽከርካሪ ይዘንላችሁ ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ የመኪና ሪቪው እንዲሁም በየጊዜው ስላለው የአዲስ እንዲሁም ያገለገሉ መኪኖች ላይ የተለያዩ መረጃዎችን ይዘን ስለምንቀርብ ስለ መኪና ለማወቅ እንዲሁም መኪናን በተመጣጣኝ ዋጋ መግዛት የምትፈልጉ ከሆነ ሰብስክራይብ ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቱን ይጫኑ። ኢትዮጵያ ውስጥ አሁን የተለያዩ የኤሌክትሪክ መኪኖች ለገበያ እየቀረቡ ይገኛሉ። ከነዚህ የኤሌክትሪክ መኪኖች መካከልም አብዛኞቹ የቻይና መኪና አምራች ካምፓኒ ምርት ባይሆኑ እንኳን በቻይና በሚገኙ መኪና መገጣጠሚያ ካምፓኒዎች ውስጥ የተገጣጠሙ ናቸው። ይህም እየሆነ የሚገኘው ከቅርብ ጊዜ ወዲህ የቻይና መኪና አምራች ድርጅቶች ከፍተኛ ጥራት ያላቸውን መኪኖች ማምረት በመጀመራቸው። ከእነዚህ መኪኖች መካከልም አንዱ BYD Seagull ተሽከርካሪ ነው። ተሽከርካሪ መኪናውን ለመጀመሪያ ጊዜ ለእይታ የቀረበው በ2023 ዓ.ም ሲሆን መኪናውም በአጭር ጊዜ ውስጥ በብዙ ሀገራት ላይ እየተሸጠ የሚገኝ ተወዳጅ መኪና ነው። ቀጥታ ወደ መኪናው ሪቪው ከመግባታችን በፊት ግን BYD ማን ነው የሚለውን እንይ። BYD የሚባለው የመኪና አምራች ድርጅት በ2003 ዓ.ም የተመሰረተ መኪና አምራች ድርጅት ሲሆን የዚህም ካምፓኒ ምርት የሆኑትን አንዳንድ መኪኖች በአዲስ አበባ ውስጥ አስተውላችሁ ሊሆን ይችላል። ይህ ካምፓኒ ከሚያመርታቸው የነዳጅ መኪኖች በተጨማሪ በኤሌክትሪክ መኪኖችም ጥሩ ስምና ዝና ያለው ካምፓኒ ሲሆን ከአነስተኛ የቤት መኪኖች ጀምሮ እስከ ትልልቅ በኤሌክትሪክ የሚሰሩ ባሶችን ጭምር የሚያመርት ካምፓኒ ነው። ይህ ተሽከርካሪ BYD ከሚያመርታቸው የኤሌክትሪክ መኪኖች መካከል አንዱ ሲሆን ይህም ተሽከርካሪ በገበያ ውስጥ የሚወዳደረው ከቻንጋን ኢስታር ጋር ነው። ይህን ተሽከርካሪ ዲዛይን ያደረገው ግለሰብ ወልፍጋንግ ኤገር የሚባል ሲሆን ይህም ግለሰብ ይህን ተሽከርካሪ ዲዛይን ከማድረግ በፊት ይሰራ የነበረው በጣሊያን ሱፐርካር መኪኖች ታዋቂ ላምቦርጊኒ መኪና አምራች ካምፓኒ ይሰራ የነበረው ይህ ግለሰብም ይህንንም መኪና ዲዛይን በሚያደርግበት ጊዜ በዛ ያሉ ሻርፕ አንግሎችን እዚህ መኪና ላይ ተጠቅሟል። የፊተኛው የመኪና መብራቶች ለየት ያለ ዲዛይን ያላቸው ሲሆን የመኪናው የፊተኛ መብራቶች ሁለት አይነት አማራጭ አላቸው። የመጀመሪያው ዝቅተኛው ትሪም ሌቭል ላይ የምታገኙት የሃሎጅን መብራቶች ሲሆን ከፍተኛው ትሪም ሌቭል ላይ የምታገኙት ደግሞ LED መብራቶች ናቸው። ከዚህ በተጨማሪም LED ዴይታይም ላይትም ተገጥሞለታል። ወደ መኪናው የጎን ገጽታ ስንመጣ የመኪናው የጎን ገጽታ ላይ በዛ ያሉ ሻርፕ አንግሎችን የምታገኙ ሲሆን እዚሁ ላይም የቻርጂንግ ፖርትን ታገኛላችሁ። የተሽከርካሪ የተለያዩ የከለር አማራጮች ያሉ ሲሆን የመኪናው ስፖኪዮ ከቦዲው ከለር ጋር ተመሳሳይ የሆነ ከለር ያለው ሲሆን እነዚህም ስፖኪዎች ፓወር አጀስተብል ናቸው። የተሽከርካሪ ላይ ሌላኛው ለየት ያለው ነገር የፊተኛው መስታወት በምታስተውሉበት ጊዜ አንድ ዝናብ መጥረጊያ ብቻ ነው የተገጠመለት። የተሽከርካሪ ላይ ባለ 15 ኢንች እና ባለ 16 ኢንች ያሉ የምቸርኬ አማራጮች ያሉ ሲሆን የመኪናው አራቱም ጎማዎች ላይ ዲስክ ብሬክ ተገጥሞላቸዋል። የተሽከርካሪ ላይ የተገጠመለት ሰስፔንሽን ለፊተኞቹ ሚድፈርሰንት ኢንዲፔንደንት ሰስፔንሽን የተገጠመለት ሲሆን ለኋለኛው ደግሞ ቶርሽን ቢም ኢንዲፔንደንት ሰስፔንሽን ተገጥሞላቸዋል። ወደ መኪናው የኋላ ገጽታ ስንሄድ የመኪናው የኋላ ገጽታ ላይ ስፖይለር የተገጠመለት ሲሆን ከዚህም በተጨማሪ ለየት ያለ ቅርጽ ያላቸው የኋላ LED መብራቶች ተገጥሞለታል። ከLED የኋላ መብራቶቹ ዝቅ ስንልም የኋላ ካሜራ እዚህ ተሽከርካሪ ላይ ተገጥሞለታል። የተሽከርካሪ አጠቃላይ ውጫዊ ገጽታው ከቻንጋን ኢስታር ጋር ሲወዳደር የተሽከርካሪ ርዝመቱ 3.7 ሜትር ሲሆን ከቻንጋን ኢስታር ትንሽ ረዘም ይላል። መኪናው ወደ ጎን ያለው ስፋት 1.7 ሜትር ሲሆን የቻንጋን ኢስታር ደግሞ 1.6 ሜትር። መኪናው ወደ ላይ ያለው ቁመት ደግሞ የቻንጋን ኢስታር እና የBYD ተመሳሳይ የሆነ 1.5 ሜትር ነው። ከዚህ በተጨማሪም የተሽከርካሪ ከመሬት ያለው ከፍታ 150 ሜትር ነው። የተሽከርካሪ ከቻንጋን ኢስታር በተጨማሪ ሌሎች በነዳጅ ከሚሰሩ በዚህ ክላስ ከሚገኙ መኪኖች ጋር ሲነጻጸርም ትንሽ ረዘም የሚል ነው። የተሽከርካሪ ለከተማ ውስጥ አገልግሎት ተመራጭ ከሚያደርጉት ነገሮች መካከል የመኪናው ቦዲ አነስተኛ ሳይዝ ያለው መሆኑ፣ መኪናው ከመሬት ያለው ከፍታ ከአንዳንድ ቅንጡና ውድ ከሚባሉ የኤሌክትሪክ መኪኖች ራሱ የተሻለ መሆኑ፣ ከዚህ በተጨማሪ መኪናው ያለው ለየት ያለና አይን የሚማርክ ዲዛይን ተመራጭ ያደርገዋል። ወደ መኪናው ውስጣዊ ገጽታ ስንገባ የመኪናው ውስጣዊ ገጽታ የሚያምርና እጅግ በጣም ለአይን የሚስብ ዲዛይን ያለው ሲሆን የመኪናው ውስጣዊ ገጽታም እንደ ውጫዊ ገጽታው ሁሉ የተለያዩ የከለር አማራጮች አሉት። ከእነዚህ የከለር አማራጮች መካከል ቱቶን የከለር አማራጭ ተጠቃሽ ሲሆን ከዚህ በተጨማሪም ሰማያዊ፣ ፒንክ እና ግሬ ተጠቃሽ ናቸው። በአሁኑ ሰዓት ኢትዮጵያ ውስጥ ለገበያ የቀረቡት በሰማያዊና በግሬ ከለር ዳሽቦርድ ናቸው። እዚህ ተሽከርካሪ ላይ ሁለት ስክሪኖች የተገጠሙለት ሲሆን የመጀመሪያው ባለ 7 ኢንች ድራይቨር ዲስፕሌይ የተገጠመለት ሲሆን ይህም ለአሽከርካሪው ስለ መኪናው የተጓዘበት ስላለው ፍጥነት፣ መኪናው ስለቀረው ቻርጅ እና ሌሎችም ለአሽከርካሪው ጠቃሚ መረጃዎችን የሚሰጥበት ነው። ሁለተኛው ስክሪን ባለ 12.8 ኢንች ተች ስክሪን ሲሆን ይህም ስክሪን BYD መኪኖች የሚታወቁበትን የሚሽከረከረውን ስክሪን ይዞ ቀርቧል። እዚህም ስክሪን ላይ እጅግ በጣም ዘመናዊ መኪኖች ላይ የሚገኙትን አስገራሚ እና ዘመናዊ ፊቸሮችን በዚህ ስክሪን አማካኝነት መጠቀም ትችላላችሁ።
ከስክሪኑ ወረድ እንዳልን የተለያዩ በተኖችን እናገኛለን። እነዚህም በተኖች የተለያዩ አገልግሎት የሚሰጡ ናቸው። ከነዚህ በተኖች መካከልም በግራ በኩል የምናገኘው ማርሽ ሲሆን እስከዛሬ ካየኋቸው ማርሾች ሁሉ አነስተኛው ማርሽ የሆነው ይህም ማርሽ ወደፊት ወደ ኋላ እንዲሁም ኒውትራል ላይ ለማድረግ ያግዛል። ከሱም አጠገብ የመኪናው የተለያዩ ድራይቭ ሞድ መምረጫው የተገጠመለት ሲሆን እዚህ ተሽከርካሪ ላይም 4 አይነት ድራይቭ ሞዶች ተገጥሞለታል። ከተገጠሙለት ድራይቭ ሞዶች መካከልም ስፖርት፣ ኢኮኖሚ፣ ስኖው እና ስታንዳርድ ናቸው። ከዚህ በተን አጠገብም ሌሎች በተኖች የተገጠሙለት ሲሆን እነዚህም ለሃዛርድ እና ለኤር ኮንዲሽኒንግ መቆጣጠሪያ ናቸው። ይህም ተሽከርካሪ ፑሽ ስታርት በተንም ተገጥሞለታል። ይህ ተሽከርካሪ ላይ ከበተኖቹ ወረድ ስንልም ኤርቬንት እናገኛለን። እነዚህም ኤርቬንቶች በተገቢ ቦታ ላይ የሚገኙ ሲሆን የሚያልቁበት ምክንያት ከኤርቬንቶቹ አጠገብ የዋየርለስ ፎን ቻርጂንግ ስለተገጠመለት። የአይነቱ ፊቸር የምታገኙት የዚህ ተሽከርካሪ ዋጋ 2 እጥፍና ከዛ በላይ የሆኑ መኪኖች ላይ የምታገኙ ሲሆን ይህም ፊቸር ስልካችሁን ዋየርለስ ፎን ቻርጂንጉ ላይ ዝም ብላችሁ በማስቀመጥ ስልካችሁ ቻርጅ እንዲያደርግ የሚያስችል አስገራሚ ቴክኖሎጂ ነው። ከዋየርለስ ፎን ቻርጂንጉ በተጨማሪ ከስር USB A እና 12 ቮልት ሶኬት እዚሁ ላይ የተገጠመለት ሲሆን እዚሁ ላይም እቃ ማስቀመጥ ትችላላችሁ። የተሽከርካሪ መሪው ሌዘር ራፍ መልቲ ፈንክሽናል መሪ ሲሆን በዚህም መሪ አማካኝነት የተለያዩ መኪናው ላይ የተገጠሙትን ፊቸሮች መቆጣጠር ትችላላችሁ። ይህም መሪ እንደናንተ ቁመት አጀስት ማድረግም ትችላላችሁ። የተሽከርካሪ ላይ የተገጠሙለት ወንበሮች ስፖርታዊ ቅርጽ ያላቸው ምቹ ወንበሮች ሲሆኑ እነዚህም ወንበሮች ፓወር አጀስተብል ናቸው። የተሽከርካሪ ላይ 4 ስፒከሮች የተገጠሙለት ሲሆን ከዚህ በተጨማሪ ኪለስ ኢንተሪ፣ አውቶማቲክ ኤር ኮንዲሽኒንግ፣ ብሬክ አሲስት እና ሂል ስታርት አሲስት መኪና ላይ ከሚገኙ ፊቸሮች መካከል ተጠቃሽ ናቸው። የተሽከርካሪ በአሁኑ ሰዓት ከዚህ ተሽከርካሪ ጋር ዋጋ ተመሳሳይነት ያላቸው የነዳጅ እንዲሁም የኤሌክትሪክ መኪኖች ጋር ሲነጻጸር በአደጋ የመከላከል ብቃቱ እጅግ በጣም አስተማማኝ የሚባል ሲሆን ይህም የሚሆንበት ምክንያት እጅግ በጣም ዘመናዊ የሴፍቲ ፊቸሮች የተገጠመለት በመሆኑ ነው። ከአደጋ የመከላከል ብቃቱ ጋር በተገናኘም የተሽከርካሪ ከ4 በላይ ኤርባጎች የተገጠመለት ሲሆን አብዛኞቹ በገበያ ውስጥ የምታገኟቸው መኪኖች ግን የተገጠመላቸው ኤርባግ 2 ኤርባግ ነው። ይህ መኪናው የኋላ ወንበሮች 2 እንዲሁም 3 ሰው መጫን የሚችል ሲሆን ቀጠን ያለ 3 ሰው እንዲሁም ወፈር ያሉ 2 ሰዎችን ያለ ችግር ሰፋ አድርገው መጫን ይችላሉ። ብዙ ጊዜ የኋላ ወንበሮች አነስተኛ መኪኖች ላይ ጠባብና የማይመቹ እንደሆኑ ይነገራል። ነገር ግን የዚህ ተሽከርካሪ የፊተኞቹ ወንበሮች ለየት ባለ ዲዛይን በመሰራታቸው ለኋላ ተሳፋሪ ሰፋ ያለ ቦታ እንዲኖረው አስችሎታል። የተሽከርካሪ የኋላ እቃ መጫኛው እስከ 300 ሊትር እቃ መያዝ የሚችል ሲሆን የኋላ ወንበሮችን በማውረድ ደግሞ እስከ 900 ሊትር ድረስ እቃ መጫን ትችላላችሁ። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር ፐርማነንት ማግኔት ሲንክሮናይዝ የኤሌክትሪክ ሞተር የተገጠመለት ሲሆን 75 የፈረስ ጉልበት ማመንጨት ይችላል። ከ0 ወደ 50 በ4.9 ሰከንድ መድረስ የሚችለው ይህም ተሽከርካሪ ቶፕ ስፒዱ 130 ኪሎ ሜትር በሰዓት። ይህም ተሽከርካሪ የተገጠመለት ድራይቭ ታይፑ ፍሮንት ዊል ድራይቭ ነው። የተሽከርካሪ የተገጠመለት ባትሪ ሊቲየም አየን ፎስፌት ባትሪ የተገጠመለት ሲሆን በ30 ኪሎዋት አወር እና በ38 ኪሎዋት አወር ባትሪ አማራጮች አሉት። በ30 ኪሎዋት አወር ባትሪው በአንድ ጊዜ ቻርጅ 305 ኪሎ ሜትር መጓዝ የሚችል ሲሆን በ38 ኪሎዋት አወር ባትሪው ደግሞ 405 ኪሎ ሜትር መጓዝ ይችላል። በአሁኑ ሰዓት ኢትዮጵያ ውስጥ ለገበያ የቀረበው ሞዴሉ ባለ 405 ኪሎ ሜትር ሲሆን ይህንን ተሽከርካሪ ቻርጅ ለማድረግ በስሎ ቻርጀር ከ5 እስከ 6 ሰዓት ቻርጅ ለማድረግ የሚፈጅ ሲሆን በፋስት ቻርጀር ደግሞ በ30 ደቂቃ ውስጥ ቻርጅ ፉል ማድረግ ይችላል። እነዚህ መኪኖችም በአሁኑ ሰዓት በተለያዩ ቦታዎች ላይ ለገበያ ቀርበው የሚገኙ ሲሆን በብዛት ሲሸጡበት የሚገኘው ዋጋም በ2,600,000 ብር ነው። ለዛሬ ይዤላችሁ የቀረቡት መረጃ ይህን ይመስል ነበር። ቪዲዮውን ከወዳችሁት ላይክ፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ ሰብስክራይብ ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘው።